መጸለይ ፈልጋችሁ ግን ደግሞ ጠዋት ላይ ከቸኮላችሁ እንዲህ ብላችሁ ጸልዩ። አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ላንተ እንዴት ልዘርጋለህ? ኃይልንና ክብርህን አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለሽ፣ ደስተኞችም ከንፈሮቼም ስምህን ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳት ሆነኸኛልና በክንፎችም ጥላ ታምናለሁ። ነፍሴ በኋላ ተከታተለች፣ እኔም ቀኝ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈልጓት፣ ወደ ምድር ጥልቅ ይግቡ፣ በሰይፍ እጅ አሳልፈው ይሰጡ፣ የቀበሮችም እድል ፈንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። ዓመፅን የሚናገር አፍ ይዘጋልና። አሜን።